ሰላም ተነስትልን ውድ የቻናላችን ቤተሰቦች፣ ከእሳቱ መረጃ ጋር እነሆ ብያለሁ። የእሳቱ መረጃ ትኩረት የሚያደርገው በስፖርት ዙሪያ ነው። እንግዲህ ዛሬ የተለያዩ የአፍሪካ ሀገሮች የዓለም ዋንጫ ማጣሪያ እያካሄዱ እንደሚገኝ የፊፋ ዓለም ዋንጫ ማጣሪያ እያካሄዱ መሆናቸው ይታወቃል። ከዚህ ጋር በተያያዘ በምድብ አራት ኢትዮጵያ ከጅቡቲ ጋር የምታደርገው ጨዋታ ተጠባቂ ነበረ። ይህ እንደሚታወቀው ኢትዮጵያና ጅቡቲ እንግዲህ በጊኒ ቢሳው ስቴዲየም ላይ እዛ ወዶ ተጫውቷል። በጨዋታውም አንድ ለአንድ ተለያይቷል። ከዚህ ጋር በተያያዘ በርካታ ኢትዮጵያውያን ቁጣቸውን እየገለጹ ይገኛሉ። ውጤቱ በፍጹም እኛን አይገልጽም የሚል ነው። እንግዲህ በርካታዎች በውጤቱ ላይ ብስጭታቸውን እየገለጹ የሚገኙትና እውነትም የኢትዮጵያና ጅቡቲ ጨዋታ እንግዲህ ኢትዮጵያ ከዚህ በፊት ጅቡቲን 8-0፣ 10-0፣ 7-0 እንደዛ ውጤት ነበረ ከዚህ በፊት የምታሸንፈው። አሁን ላይ ግን ጅቡቲን ማሸነፍ ማቃቷ እጅግ በጣም በብዙዎች የኢትዮጵያን እግር ኳስ አፍቃሪያን ዘንድ ቅሬታ እንደፈጠረ ከተለያዩ ማህበራዊ ሚዲያዎች ለመገንዘብ ችያለው። ይህ ነገር እውነትም እጅግ በጣም አሳሳቢ ደረጃ እየደረሰ እንደሚገኝ ነው። እግር ኳሳችን ከዚህ ቀደም የነበረው እንግዲህ የእግር ኳሳችን በአንጻሩም ቢሆን የተሻለ ነው። እነ ሰውነት ሽብሸው በነበሩበት ወቅት የነበረው ሁኔታ የተሻለ ነው የሚል ግምት አብዛኞቹ እንዲወስዱ ምክንያት ወደ መሆን እየደረሰ ይገኛል። እንደውም አብዛኛዎቹ የእግር ኳስ አፍቃሪያን አሰልጣኝ ሰውነት ቢሻው ወደ ብሔራዊ ቡድን ይመለስ የሚል ጥያቄ እያቀረቡ እንደሆነ ነው ለመገንዘብ የተቻለው። ኢትዮጵያ እንግዲህ በምስራቅ አፍሪካ ላይ በተለይም ኤርትራን፣ ጅቡቲን፣ ሶማሊያን የመሳሰሉትን ደካማ ሀገሮችን በሰፊው ጎል በማሸነፍ የምትታወቅ ሀገር ነበረች። እንግዲህ ከቅርብ ጊዜ ወዲህ እነኚህ ሀገሮች ጭምር በኢትዮጵያ ላይ እጅግ በጣም እየጠነከሩ በመምጣታቸው እንዲሁም በኢትዮጵያን ማሸነፍ ወይም ደግሞ አቻ በመውጣት በጣም ዋንጫ የበሉ ያክል እየተሰማቸው ደስታቸውን ሲገልጹ እንደነበረ ለመገንዘብ እንግዲህ ከዚህ በፊት ለማየት ችለናል። አሁንም እንግዲህ ጅቡቲ ከኢትዮጵያ ጋር የዓለም ዋንጫ ማጣሪያ አቻ መውጣቷ ለጅቡቲ የተሻለ ውጤት ነው። ለኢትዮጵያውያን ግን እጅግ በጣም የሚያሳዝን ውጤት ሆኖ ተመዝግቧል። እንግዲህ የሌሎች ሀገሮችን በተመሳሳይ ደረጃ ያንን የአፍሪካ ሀገሮች የዓለም ዋንጫ ማጣሪያ ጨዋታ አካሂዷል። እንግዲህ የኢትዮጵያው ግን በጣም ኢትዮጵያ በምን ያህል ጎል ታሸንፋለች የሚል ነበረ። ያው እንግዲህ እንደተለመደው ኢትዮጵያ ማንን ታሸንፋለች ሲባል ጅቡቲን፣ ሶማሊያን እንዲሁም ኤርትራን በማለት ነበረ የምታወቀው እና እንግዲህ አሁን ደግሞ የኢትዮጵያ በጅቡቲም ጭምር ለመፈተን በቅታለች። ከእንግዲህ ደግሞ ቀጥሎ ገና ሀገር ወደ መሆን እየዳዳ ካለችው ከሶማሌላንድ ጋር ብትጫወት እንኳን ኖርማሊ ልትሸነፍ ትችላለች፣ ወይም ደግሞ በዚሁ በተመሳሳይ አሳዛኝ ውጤት ልታጠናቅቅ ትችላለች የሚል ነው። ስለዚህ ኢትዮጵያ ውስጥ አሁን እንግዲህ ወደ ውስጥ ከተመለከትን የበርካታ ነገሮች መሻሻል እንዳለባቸውና ሊጋችን እንግዲህ አሁን ላይ የተሻለ ደረጃ ደርሷል ብለን በዲኤስቲቪ ላይ ጨዋታዎች እየተላለፉ በርካታ ተጫዋቾች እንግዲህ ራሳቸውን ለማሳየት ጥረት እያደረጉ ባሉበት ወቅት ምንም ነገር እግር ኳስ ላይ ታሪክ የሌላት ሀገር ጅቡቲ ከኢትዮጵያ ጋር አቻ ወጥታ ለዛውም ደግሞ በጣም ፈትና በጨዋታ ብልጫም ጭምር ወስዳ ኢትዮጵያን እንግዲህ ከማሸነፍ በፍጹም የማይተናነስ ነው እና ቀጣይ እንግዲህ በዚህ አይነት መልክ የሚቀጥል ከሆነ የኢትዮጵያ እግር ኳስ ፌዴሬሽን ራሱን ጭምር አደረጃጀቱን ጭምር መፈተሽ እንዳለበት ነው አብዛኞቹ እያስገነዘቡ የሚገኙት። እና እንግዲህ እኛ የታወቅ ነው በሩጫ ነው ወትሮም ቢሆን እግር ኳስ ያን ያክል ኢትዮጵያ ብዙም አዋጪ አይደለም የሚሉ ናቸው። እንግዲህ በሩጫችን ላይ ትኩረት አድርገን ያው ሩጫውም አሁን ላይ በኬንያውያን እየተቀማን ብንሆን ኬንያውያን፣ ኡጋንዳውያንና ሩዋንዳውያን እየተወሰደብን ብልጫው እየተወሰደብን ቢሆንም በተሻለ ደረጃ
ከእግር ኳስ የተሻለ የሩጫው የተሻለ ነው የተሻለ እንደሆነ ነው ብዙዎች እየገለጹ የሚገኙት እና ይህም ደግሞ የኔም የዩቱብ ቻናል ቤተሰቦችም ሀሳብ ይሆናል የሚል ሀሳብ አለኝ። ኖርማሊ እንግዲህ የዛሬው በዚሁ አራት ምድብ አራት ላይ የተደረገው ጨዋታ በዚሁ መልክ ተጠናቋል። ባለፈውም ኢትዮጵያ ከጊኒ ቢሳው ጋር ተጫውታ አቻ መውጣቷ ይታወቃል። እንግዲህ በሚቀጥለው ዓመት ከግብጽ ጋር የት ሀገር እንግዲህ በተመሳሳይ የዚሁ በውጭ ሀገር ስቴዲየም ይጫወቱ ወይስ በእኛ ሀገር ስቴዲየም ይጫወቱ አይታወቅም። እንግዲህ ጫወታው ሀገር ውስጥ አለመሆኑ ሞር ደግሞ ችግር እንዲሆን ነው ያስቻለው የሚሉም ግምቶች እየወጡ ነው። በእርግጥ አሁን የዛሬውን ጨዋታ ጅቡቲ ጋር የነበረው ጨዋታ በጅቡቲ ነበረ ሊደረግ የሚችለውና ግን ጅቡቲ ላይም ፊፋን ስታንዳርድ የሚያሟላ ስቴዲየም ባለመኖሩ ወደ ሌላ ሀገር ሄዶ ጨዋታውን እዛው ጊኒ ቢሳው ሄዶ ጨዋታውን እንዲያካሂዱ ግድ ሆኖባቸዋል። መጪው እንግዲህ አመት ላይ የአዲስ አበባ ላይ እየተገነባ ያለው ግዙፍ ስቴዲየም አደይ አበባ ስቴዲየም ከግንባታው ከተጠናቀቀ እና እንዲሁም የድሬዳዋ ስቴዲየም የፊፋ ስታንዳርድን ስላገኘ ሌሎችም የጋምቤላ አካባቢ ለመሆን አዳዲስ የተጀመሩ እንቅስቃሴዎች አሉ። የሐዋሳ ላይም ሐዋሳ ዓለም አቀፍ ስቴዲየም አለ። እንዲሁም መቀሌ፣ ወለጋ፣ ሌሎች አካባቢዎች ላይ ያሉ ስቴዲየሞች አሉ እና በእነዚህ ስቴዲየሞች ላይ ስንጫወት ኢትዮጵያ በደጋፊዎች ፊት ስትጫወታ እንግዲህ ውጤትን የመጪው ዓለም ዋንጫ ለመሳተፍ ወይም ደግሞ ገና የማጣሪያ ነው እና ይህንን ማጣሪያ ደግሞ አሸንፋ ሌላ ማጣሪያ ከሌላ ምድብ ጋር አሸንፎ ከምድብ አንደኛ ከሆነ ጋር ተጫውታ ካሸነፈች ነው እና ከዚህ በፊት ናይጄሪያ ጋር በተመሳሳይ መልክ ተጫውታ ኢትዮጵያ ለጥቂት ከዓለም ዋንጫ ተሳትፎ በሰውነት ብሻው ጊዜ መውጣቷ ይታወቃል። ቀጣይ ላይ እንግዲህ ገና እነኚህ ሁለት ጨዋታዎች ናቸው ኢትዮጵያን ጊኒ ቢሳው ጋር ብቻ ነው እና ጅቡቲ ጋር ብቻ ነው ያካሄደችው። በቀጣይ ላይ ደግሞ በየአመቱ በዚሁ መልክ በተመሳሳይ መልክ የሚቀጥል ይሆናል። መጪው ሁለት ጨዋታ ግብፅን በዚሁ ጊዜ ከገጠመች በኋላ ቀጥሎ ደግሞ ሌሎች ሀገሮችን በዛው ተመሳሳይ ቋት ውስጥ ያሉትን ትገጥማለች እና ቀጣይ እንግዲህ በዚህ መልክ ኢትዮጵያ የምትሄድ ከሆነና ማሸነፍ የማትችሉ ከሆነ የዓለም ዋንጫ ተሳትፎ እጅግ በጣም ጥያቄ ውስጥ እንደሚገባ ነው ብዙዎች እያሳሰቡ የሚገኙትና በአጠቃላይ የኢትዮጵያ መንግስትም ለጉዳዩ ሰፊ ትኩረት በመስጠት የእግር ኳሳችን ተጫዋቾችን ለተጫዋቾችም በቂ ምልመላ በተለይም ከብሔርተኝነት፣ ከአካባቢያዊነት፣ ከጓደኝነት እንዲሁም ደግሞ ከሌላም አይነት አመለካከት ነጻ በሆነ መንገድ ተመልካች ተጫዋቾች ተመርጦ በትክክለኛው መንገድ ብሔራዊ ቡድን እንዲወክሉ አሰልጣኝም ይህንን ሚና መጭ መወጣት አለበት የሚል የግል ምክረ ሀሳብ ለማቅረብ እወዳለሁ። በአጠቃላይ የኢትዮጵያ እንግዲህ ከዚሁ ጨዋታ ከዚሁ ምድብ ሁለት ነጥብ ብቻ እንደሰበሰበች ነው እና በቀጣይ ዓመት ደግሞ በምታደርገው ጨዋታ የተሻለ ነጥብ ካስመዘገበች ሪሊ የዓለም ዋንጫ እንግዲህ ማጣሪያን ካለፍን የማለፍ እድላችን